ለሀገሬ ብልጽግና መቻቻል ማስተዋል ያሰቡትን ሁሉ በአፍ አውጥቶ ከማስታወቅ በማስተዋል ማውራት እንዲኖር እመኛለሁ። ለሀገሬ ለውዷ እዛጋ ይሄን እንግዲህ እጽፋለሁ። አብራችሁን ሁኑ። ኤርሚ ዘኢትዮጵያ በቤተ መንግስት በአንድነት ፓርክ የሚገርም የአዲስ አበባ ቪው ከዚህ ጋር ይገርማችኋል። በጣም ነው የሚያምረው። ይሄው ይታያችኋል ብዬ ተስፋ አደርጋለሁ። አዲስ አበባ ይታያል። ኢትዮጵያ የምትመለከቱት ዋው ነው። እጅግ በጣም ያምራል። ቤተ መንግስት ላይ በዚህ ምቾት በጣም ደስ የሚል ነገር ሰው ሰራሽ ዋሻው እየገባን ነው። ሰው ሰራሽ በሚገርም ውበት እንዴት አባቱ ያምራል። በዚህ ነው የምትመለከቱት ማለት ነው። ዋው አንበሳው የመጣ ሰዓት ነው እንግዲህ። በዚህ እዚች ጋር የሆነች አለች፣ የሆነስ የመንቀጥቀጥ አይነት ባህሪ ይታይባታል። ለማስፈራራት ታስቦ ዲጂታል ዋሻ ውስጥ አማ ቤተ መንግስት መሞት ምን ችግር አለ? ኦኬ እዚህ ጋር ልንቀው መጣራ በጣም ያምራል። እዚህ ጋር ስካይ ሩፍ አለ። ስካይ ሩፍ ዋሽ እንዴት አባቱ ያምራል። እኔ በዚህ ገባሁ። እሺ ዋው
የሚገርም ነው ሲያልቅ የሚገርም አይነት ዋሻ እንደሚሆን ምንም ጥርጥር የለውም። እጅግ በጣም ነው የሚያምረው በሚገርም ሁኔታ። እዚህ ጋር ስቴር አለ ወደ ላይ። ወዴት ነው የሚያስኬደው? ወደ ላይ። እዚህ ጋር ገና ያላለቀ ቦታ ነው መሰለኝ የመጣሁት። ያላለቀ ቦታ ነው። ዋው ገና አላለቀም መሰለኛ። እንዴት አባቱ ያምራል። ኤርሚ ዘኢትዮጵያ ከቤተ መንግስት የምትመለከቱት የሚገርም ቤተ መንግስት ውስጥ የምታዩት አንድነት ፓርክ ከላይ ጭቃ የተሰራ ነው። ዋው አትክልቶች፣ አገር በቀል አትክልት። እነዚህ አገር በቀል አትክልቶች በዚህ ሳይድም አሉ። የሚገርም ጥበብ ነው። በጣም ተጠበዋል። እያንዳንዱ ፊኒሺንግ የሚሰራላቸው አለ። ስለዚህ ፊኒሺንጉ ሲያልቅ አስቡት። እነዚህ አገር በቀል ናቸው። አርቲፊሻል አበባ መሰለኝ። አርቲፊሻል አበባ ይመስላል። አርቲፊሻል ነው ግን እንዴት ያምራል! የፈጠራ ብቃታቸው፣ የአበቦቹ፣ የድንጋዮቹ በግመል መልኩ የተቀረጸ ነው። ግመል ሲጓዙ በመስመር ብቻ አገራችንን ከላይ እስከ ታች ማየት የሚያስችል ቦታ ነው። እጅግ ያምራል። ዋሻውን ከላይ ስትመለከቱት እንደዚህ ነው። ዋሻው ዘጋምታ ፏፏቴ፣ የበዓል አዲስ አበባ። ዋው ሲምፕል ግን ኤሌጋንት ፈጠራ። አበባው ከዛ ፖት ውስጥ ተደፍቶ እየወረደ ስማርት ቲንኪንግ ይላል። አፄ ምኒልክ መንግስቱ
ጠቅላይ ሚኒስቴር መለስ ዜናዊ፣ ጠቅላይ ሚኒስቴር ኃይለማርያም ደሳለኝ፣ እዚህ የምትመለከቷት ቦክስ የምትመስል ከርቭ ውስጥ ለሀገራችሁ ምን ትመኛላችሁ? ምን ታልማላችሁ? ምን ለማድረግ ታስባላችሁ? ምኞታችሁ ምንድን ነው የሚለውን ትገልጻለች። እንደምታዩት ይሄ ሪፍሌክሽን ነው። እኔ ራሱ እዚህ ውስጥ እንደምታያችሁ ተስፋ አድርጋለሁ። ይሄ ሪፍሌክሽን አለው። የአልሙኒየም ነገር ነው። በጣም ያምራል። ዋው! ለሀገሬ ብልጽግና መቻቻል፣ ማስተዋል፣ ያሰቡትን ሁሉ በአፍ አውጥቶ ከማስታወቅ በማስተዋል ማውራት እንዲኖር እመኛለሁ። ለሀገሬ ለውዷ እዛ ጋ ይሄን እንግዲህ እጽፋለሁ። የእንቁላል ቤቱ እድሜ ጠገብ ስለሆነ ብዙ ሰው ቢገባበት ይጎዳል። በዛ ምክንያት በማድረግ ይሄ በፍጹም ሰው እያላው ላይ እንዳይራመድበት ታስቦ ነው። የዳግማዊ አጼ ምኒልክ ቤተ መንግስት እልፍ እንቁላል ቤት ይሄ ነው። እንቁላል ቤት ያያችሁት እንደወደዳችሁ ተስፋ አደርጋለሁ። ቆንጆ ቆንጆ የሆኑ ቀጣይ ሁለት ይዤላችሁ መጣለሁ። ላንቻ መኪናን እና ያለ ለመጀመሪያ ጊዜ ኢትዮጵያ ውስጥ የገባች አጼ ምኒልክ የነዷት መኪና ታላችሁ። ከዛ ባሻገር ካዛዛኙ ደግሞ በግራውንድ ውስጥ በማቀዝቀዣ ተብሎ የተሰራበት ውስጥ ግን ሰው የሞተበት ብዙዎች የታሰሩበት የተሰቃዩበት ግራውንዱን እናያለን። ከላይ እናያለን ዙፋን ቤት እናያለን። እጅግ በጣም የሚገራርሙ ታሪኮች ያሉበት ነው። በስተመጨረሻ ደግሞ ትንሿ ኢትዮጵያንም እንጎበኛለን። አብራችሁን ስለሆናችሁ የከበረ ምስጋና አለ። ለጓደኞቻችሁ እንዲደርስ ግን ሼር አድርጉት። ቪዲዮን ከወደዳችሁ ላይክ ማድረጋችሁን አዘንጉ። ሰላም